ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። በአማራ ክልል የፍራታና ግድም ወረዳ በሁለት ቀበሌዎች በተከሰተ የመሬት መንሸራተት ምክንያት በ156 ቤቶች ላይ ጉዳት ደረሰ። በተያዘው የክረምት ወቅት ያለው የዝናብ መጠን ከባድ በመሆኑ የተነሳ በበርካታ የአገሪቱ ክፍሎች የመሬት መንሸራተት እየተከሰተ ይገኛል። በዚሁ ከባድ የዝናብ መጠን ሳቢያም በአማራ ክልል ሰሜን ሸዋ ዞን መስተዳድር በሁለት ቀበሌዎች ማለትም በበር ግቢ ቀበሌና በመንተኬ ሸረፋ ቀበሌ የመሬት መንሸራተት ተከስቷል። በመሬት መንሸራተቱ ምክንያት በሰው ላይ የደረሰ ጉዳት ባይኖርም 156 የግለሰብ የመኖሪያ ቤቶችን ጨምሮ በማሳ ላይ ባለ ሰብልና በቋሚ ተክሎች ላይ ጉዳት መድረሱ ተገልጿል። በኤፍራታና ግድም ወረዳ ግብርና ጽሕፈት ቤት የቅድመ ማስጠንቀቂያ መከላከልና ምላሽ ሰጪ ቡድን መሪ አቶ ቻለው ታደሰ እንደገለጹት የመሬት መንሸራተቱ ለጊዜው ከፍተኛ ጉዳት ባያስከትልም በመጪዎቹ ቀናት በሚቀጥል ዝናብ ሳቢያ ውሃው በተንሸራተተው መሬት ውስጥ ሲገባ ከዚህ የከፋ ሊሆን ይችላል ብለዋል። ለዚህም ከአጋር ተቋማት ጋር በመሆን አፋጣኝ ምላሽ ለመስጠት ችግሩ ከተከሰተ ጀምሮ የቴክኒክ ኮሚቴ ተቋቁሞ የልየታ ስራ እየሰራ መሆኑን የገለጹት የቡድን መሪው ችግሩ በተከሰተባቸው አካባቢዎች ያሉ ማህበረሰቦች ጥንቃቄ እንዲያደርጉ መልእክት ማስተላለፋቸውን ከወረዳው የመንግስት ኮሚኒኬሽን የተገኘው መረጃ ያሳያል። በቀጣዮቹ 11 ቀናት የሚኖረው ከባድ ዝናብ ጎርፍና የመሬት መንሸራተት የማስከተል አቅም እንደሚኖረው የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። በዚህም በምዕራብ፣ በሰሜን ምዕራብ፣ በሰሜን ምስራቅና በመካከለኛው የሀገሪቱ አካባቢዎች ጠንካራ ዝናብ መጠንና ስርጭት እንደሚኖር ገልጿል። በተጨማሪም በፀሐይ ኃይል ታግዞ ከሚፈጠረው ጠንካራ የደመና ክምችቶች ላይ በመነሳት በምዕራብ፣ በደቡብ ምዕራብ፣ በሰሜን ምስራቅና በመካከለኛው የአገሪቱ አካባቢዎች ላይ በረዶና ነጎድጓድ የቀላቀለ ከባድ መጠን ያለው ዝናብ ይኖራል ተብሏል። በመሆኑም ተደጋጋሚነት ያለው ከባድ ዝናብ ጎርፍና የመሬት መንሸራተት የማስከተል አቅም ስለሚኖረው የሚመለከታቸው አካላት አስፈላጊውን ጥንቃቄ እንዲያደርጉ ኢንስቲትዩቱ አሳስቧል። በአጠቃላይ በተገለጹት አካባቢዎች ከመደበኛ በላይ የዝናብ መጠን እንደሚኖር የኢንስቲትዩቱ መረጃ ያሳያል። ለመጪው የአዲስ ዓመት በዓል 115 ሚሊዮን ሊትር ዘይት በቀጣዮቹ ቀናት ከጅቡቲ ወደ አገር ውስጥ እንደሚገባ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስቴሩ የማክሮ ኢኮኖሚ ማሻሻያውን ተከትሎ ኮሚቴ ተቋቁሞ በህገወጥ የንግድ እንቅስቃሴ ላይ ክትትልና ቁጥጥር እያደረገ መሆኑን ገልጿል። የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ እስካሁን ከ60 ሺህ በላይ ህገወጥ እንቅስቃሴ ባደረጉ ነጋዴዎች ላይ እርምጃ መወሰዱን ተናግረዋል። በመንግስትና በግሉ ዘርፍ ተሳትፎ የተገነባ የኢትዮጵያ የወጪ ንግድ ቋሚ ኤግዚቢሽን ማዕከል የፊታችን እሁድ የሚመረቅ መሆኑንም ሚኒስትሩ ተናግረዋል። ሚኒስትሩ ይህን ያሉት ከነሐሴ 19 ቀን እስከ 23 2016 ዓ.ም የኢትዮጵያን ይግዙ በሚል መሪ ሀሳብ የተዘጋጀውን የንግድ ሳምንት ኤግዚቢሽን በማስመልከት በሰጡት መግለጫ ነው። ኤግዚቢሽኑ በሚኒስቴሩ ቅጥር ግቢ የሚደረግ ሲሆን በተለያዩ የወጪ ንግድ ምርቶች ኢትዮጵያ ያላትን አቅም ማሳየት የሚያስችል ምቹ ሁኔታ የሚፈጥር እንደሆነ ጠቁመዋል። በንግድ ሳምንት ከወጪ ንግድ ማዕከሉ በይፋ መከፈት በተጨማሪ አቅራቢ ድርጅቶች ምርቶቻቸውን ለሸማቾች ያቀርባሉ። የፓናል ውይይቶች እንደሚደረጉና ለንግዱ ማህበረሰብ እውቅና የሚሰጡ መሆኑን ገልጸዋል። በጉዳዩ ላይ ሚኒስትሩ የሰጡትን መግለጫ በምሽት የዜና ወጃችን በዝርዝር እንመለስበታለን። አንድ ነጥብ አራት ሚሊዮን ብር የሚገመት የጸረ ወባ መድኃኒት ግጭት በተከሰተባቸው አካባቢዎች
እንደሚሰራጭ የጤና ሚኒስቴር ገለጸ። የጤና ሚኒስትር ዶክተር መቅደስ ዳባ በዩኤስአይዲ ዋና ዳይሬክተር ስኮት ሆክላንድ ከተመራ ልዑክ ጋር ተወያይተዋል። በውይይታቸውም በዓለም አቀፍ ገበያ ዋጋው እየጨመረ በመጣው የወባ መከላከያ አጎበር ግዢ ላይ በትኩረት መክረዋል። ዶክተር መቅደስ በየጊዜው ዋጋው እየጨመረ የሚገኘውን አጎበር በሀገር ውስጥ ለማምረት ጥረት እንደሚደረግም አንስተዋል። በኢትዮጵያ በቅርቡ የተደረገው የኢኮኖሚ ማሻሻያ ዓለም አቀፍ የሕክምና ምርቶች አምራቾችን ወደ ሀገር ለመሳብ ምቹ ሁኔታ ከመፍጠሩን ባሻገር ከድርጅቶቹ ጋር በአጋርነት ለመስራት ማስቻሉን አብራርተዋል። አሁን በስርጭት ላይ የሚገኘው አጎበርና የወባ መድኃኒት በአግባቡ ጥቅም ላይ እየዋለ ስለመሆኑ ክትትል እየተደረገ እንደሚገኝ ጠቅሰዋል። ስኮት ሆክላንደር በበኩላቸው ዩኤስአይዲ በኢትዮጵያ የወባ መከላከል ስራ መደገፉን አጠናክሮ እንደሚቀጥል አረጋግጠዋል። 1.4 ሚሊዮን የሚሆነው የወባ መከላከያ መድኃኒት ወባ ለተስፋፋባቸው አካባቢዎች እንደሚሰጥና የመድኃኒቱን ተደራሽነት ለማሳደግ እንደሚሰራም ገልጸዋል። በተለይም ግጭት በተከሰተባቸው አካባቢዎች የወባ መከላከል ስራዎች ላይ ትኩረት መሰጠት እንዳለበት ጠቁመው በሀገር ውስጥ የወባ መድኃኒት ለማምረት የሚደረገውን ጥረት እንደሚደግፉ መናገራቸውንም የሚኒስቴሩ መረጃ ያመለክታል። እውቅና የተነፈገውን ጉባኤ ያካሄደው ህዝባዊ ወያነ ሓርነት ትግራይ ህወሓት ደብረ ጽዮን ገብረ ሚካኤልን በድጋሚ ሊቀመንበር አድርጎ መምረጡን አስታወቀ። የህወሓት ምክትል ሊቀመንበር የነበሩት አቶ ጌታቸው ረዳ ደግሞ ተነስተው በአቶ አማኑኤል አሰፋ መተካታቸው ታውቋል። በጉባኤው የተመረጡትን 45 አባላት ፓርቲው በይፋዊ የማህበራዊ ሚዲያ ፌስቡክ ገጹ በዝርዝር ያስታወቀ ሲሆን ከማዕከላዊ ኮሚቴ አባላት በተጨማሪ 9 የስራ አስፈጻሚዎችንም ይፋ አድርጓል። ከስድስት ዓመት በፊት የስራ አስፈጻሚ በመሆን እንዲያገለግሉ ተሹመው ከነበሩት መካከል አዲስ ዓለም ባርሌማ ጌታቸው አሰፋን እንዲሁም በጉባኤው እንደማይሳተፉ ያስታወቁት አቶ ጌታቸው ረዳን ጨምሮ 6 አመራሮች ከስራ አስፈጻሚነት መነሳታቸውን የፓርቲው መረጃ ያሳያል። በተጨማሪም 9 አባላት ያሉት የቁጥጥር ኮሚሽን መመረጣቸውን ፓርቲው ይፋ አድርጓል። በህወሓት ጉባኤ የሚተላለፉ ውሳኔዎች ተቀባይነት የላቸውም ሲል በትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት በአቶ ጌታቸው ረዳ የሚመራው ቡድን ባወጣው መግለጫ ማስታወቁ ይታወሳል። በሳውዲ አረቢያ በችግር ውስጥ የነበሩ 402 ኢትዮጵያውያን ወደ ሀገራቸው ተመለሱ። ተመላሾቹ 315 ወንዶች፣ 75 ሴቶችና 12 ጨቅላ ህጻናት ሲሆኑ ከእነዚህም መካከልም 8 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች እንደሚገኙ ተገልጿል። ለተመላሽ ዜጎች ተገቢውን እንክብካቤ በማድረግ ከቤተሰብ ጋር የመቀላቀል ስራ እየተሰራ መሆኑን የሴቶችና ማህበራዊ ጉዳይ ሚኒስቴር ገልጿል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ዜጎችን ወደ ሀገር የመመለስ ተግባር ከ73400 በላይ ኢትዮጵያውያን ወደ ሀገራቸው መመለሳቸው ተገልጿል። ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። ሞዛምቢክ የናካላን ወደብ በከፊል የባህር በር ለሌላት ማላዊ በሊዝ ለማከራየት ስምምነት ተፈራረመች። ስምምነቱ ማላዊ በሞዛምቢክ ሰሜናዊ ክፍል የሚገኘውን የናካላን ወደብ የተወሰነ ክፍል በሊዝ አልምታ ለገቢና ወጪ ንግድ የመጠቀም መብት ይሰጣታል። የሞዛምቢክ ፕሬዚዳንት ፊሊፔ ኒዩሲ ስምምነቱ የሞዛምቢክ ማላዊን የጋራ የኤሌክትሪክ ኃይል ማመንጫን ጨምሮ የተለያዩ ፕሮጀክቶችን በትብብር ለማልማት እንደሚያስችል ገልጸዋል። የማላዊ ፕሬዚዳንት ላዛሩስ ቻኩዌራ ስምምነቱ የባህር በር የሌላት ማላዊ የናካላን ወደብ እንደ አማራጭ እንደምትጠቀምና ይህም ከዚህ ቀደም ሀገሪቱ ዕቃ ለማጓጓዝ የምታወጣውን ከፍተኛ ወጪ ለመቀነስ እንደሚያስችላት አመልክተዋል። የናካላ ወደብ በማላዊ
ሞዛምቢያ እና በሞዛምቢክ በጋራ እየተገነባ ያለ የናካላ ልማት ኮሪዶር አካል መሆኑ ተጠቁሟል። የፕሮጀክቱ ዓላማ ቀጠናዊ ትስስርን በማስፋት ወደብ ለሌላቸው ማላዊና ዛምቢያ የባህር በር አማራጭ እንዲያገኙ ማድረግ ነው። የናካላ ወደብ በአፍሪካ ከሚገኙ ቁልፍ ደረቅ ወደቦች አንዱ መሆኑን የማሪታይም ኤግዚኪቲቭ ዘገባ ያመለክታል። አሜሪካ የተኩስ አቁም ንግግሩን ለእስራኤል ጊዜ መግዣ አድርጋ እየተጠቀመችበት ነው ሲል ሐማስ ወቀሰ። የፍልስጤሙ ታጣቂ ቡድን ሐማስ እስራኤል በጋዛ በንጹሐን ላይ የምታደርገውን የዘር ጭፍጨፋ አጠናክራ እንድትቀጥል አሜሪካ የተኩስ አቁም ንግግር በሚል ጊዜ እየገዛችላት ነው ብሏል። ሐማስ ይህን ያለው የአሜሪካው ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወደ እስራኤል አቅንተው ለተኩስ ማቆምና ታጋቾችን ለማስለቀቅ ጉዳይ ምክክር ማድረጋቸውን ከገለጹ በኋላ ነው። ብሊንከን ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ከተወያዩ በኋላ በሰጡት መግለጫ ኔታንያሁ በአሜሪካ የቀረበውን የሰላም እቅድ መቀበላቸውን ተናግረዋል። አሜሪካ በሐማስና በእስራኤል መካከል ንግግር እንዳይጀመር አድርገዋል ያለቻቸውን ጉዳዮች በተመለከተ ልዩነቱን የሚያጠብና ሁለቱን አካላት የሚያቀራርብ ያለችውን እቅድ ይፋ አድርጋለች። ብሊንከን በንግግራቸው የአሁኑ የሰላም ጥረት በጋዛ የተኩስ አቁም እንዲደረግና ታጋቾች እንዲለቀቁ የሚያስችል የመጨረሻው እድል ነው ብለዋል። ስለሆነም እንደ እስራኤል ሁሉ ሐማስም የአሜሪካን ሐሳብ እንዲቀበል ጠይቀዋል። የሩሲያው ፕሬዝዳንት ቭላድሚር ፑቲን በአዘርባጃን ጉብኝት ማድረግ ጀመሩ። ፑቲን ወደ አዘርባጃን ያደረጉት ጉዞ የሩሲያና ዩክሬን ጦርነት ከተጀመረ ወዲህ ለመጀመሪያ ጊዜ ነው። ከክሬምሊን የወጣው መረጃ እንደሚያሳየው የሁለቱ ሀገራት መሪዎች በቀጣናዊና ዓለም አቀፋዊ ወቅታዊ ጉዳዮች ላይ መክረዋል። ፑቲን ከሀገሪቱ ፕሬዝዳንት አልሃም አሊየቭ ጋር ውይይት ያደረጉ ሲሆን በውይይታቸውም ሩሲያ በአዘርባጃንና አርሜኒያ መካከል ያለውን አለመግባባት ለመፍታት የሸምጋይነት ሚና ለመጫወት ቁርጠኛ መሆኗን ተናግረዋል። ሞስኮ በሁለቱ የቀድሞ የሶቪየት ኅብረት ሀገራት ጉዳይ ላይ ለበርካታ ጊዜያት የሸምጋይነት ሚና የነበራት ሲሆን ባለፉት ሁለት ዓመታት ግን ይህንን ስፍራ ምዕራባውያን ሀገራት ወስደውት ነበር። ይህም የሆነው ሩሲያ ከዩክሬን ጋር ወደ ጦርነት መግባቷን ተከትሎ ሲሆን፣ አሁን ግን አስቀድሞ በቀጠናው ሰላም እንዲሰፍን መስራት እንደምትቀጥል ፑቲን አረጋግጠዋል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁን ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።